አና ፎረም የአማራ ክልልን ብሎም የኢትዮጵያን ባህል ለማስተዋወቅ መልካም አጋጣሚ እንደሆነ የአማራ ክልል ቱሪዝም ቢሮ አስታወቀ። ፎረሙ ከጥቅምት 4 እስከ ጥቅምት 6 2015 ዓ.ም ለ10ኛ ጊዜ በባህር ዳር ከተማ ይካሄዳል። እያየው ተስፋውን ተጨማሪ አለው። በየአመቱ የሚካሄደው ጣና ፎረም በዚህ አመትም ከጥቅምት 4 እስከ ጥቅምት 6 2015 ዓ.ም ለማከናወን ቀጠሮ ተይዞለታል። ውቢቷ ባህር ዳር ከተማም እንግዶቿን ለመቀበል ዝግጅቷን አጠናቃለች። ለ10ኛ ጊዜ የሚካሄደው ፎረሙ በኮሮና ቫይረስ ምክንያት ባለፉት 2 አመታት ተቋርጦ ቆይቶ ነው በዚህ አመት እንዲቀጥል የተደረገው። አፍሪካውያንን የበለጠ የሚያቀራርበው ጣና ፎረም የሀገራት መሪዎችና ተጽዕኖ ፈጣሪ ግለሰቦች ይሳተፉበታል። ውስብስብ የደህንነት ስጋቶችን ለማስወገድ የሚያስችሉ አዳዲስ የመፍትሄ ሐሳቦች የሚመነጩበት ታላቅ አፍሪካውያን መድረክም ነው ጣና ፎረም። ይህ ኩነት ከሚመክርበት የጸጥታ የኢኮኖሚና የንግድ ትስስር ጉዳዮች ባሻገር ታዲያም ለቱሪዝም ዘርፉ መልካም እድልን የሚፈጥር በመሆኑ ይህን ታሳቢ ያደረገ ስራ እየተከናወነ እንደሚገኝ የአማራ ክልል ቱሪዝም ቢሮ ኃላፊ አቶ ጣይር መሐመድ ለአማራ ሚዲያ ኮርፖሬሽን ገልጸዋል። እንደ ክልል ባህልና ቱሪዝም ቢሮ የኮንፈረንስ ቱሪዝም ራሱን የቻለ ሊበረታታ የሚችል ተግባር በመሆኑ ይህንን የመሰለ ዓለም አቀፍ ስብሰባ ጨምሮ ሌሎችም በሀገር ውስጥ የሚካሄዱ የተለያዩ ተቋማት ስብሰባዎችን ለማስተናገድ በተለይ ክልላችን በልዩ ሁኔታ ደግሞ ባህር ዳር ይህንን የምታሟላ የተለያዩ የሆቴል፣ የጸጥታ፣ የትራንስፖርቴሽን ሁሉ መሰረተ ልማቶችን የምታሟላ ከተማ መሆኗን በከፍተኛ ሁኔታ ከምናሳይባቸው ፕሮግራሞች መካከል ይህ ዓለም አቀፍ የውይይት መድረክ ነው። በዚህ ውይይት መድረክ ላይ እንግዲህ የተሳካ እንዲሆን የክልሉ መንግስት ከላይ ከፌዴራል መንግስት ጋር በመጣመር እንዲሁም ከሴክሬታሪያቱ ጋር በመነጋገር የተሳካ እንዲሆን በተለያዩ መንገዶች ቅድመ ዝግጅት የተደረገ ነው። ጣናንና አባይን በውብ ገጽታ አጣምራ የያዘችው ውቢቷ ባህር ዳር እንግዶቿን ለመቀበል ከሆቴል ዝግጅት እስከ ጎብኚዎች መዳረሻ የሚያስፈልጉትን አሟልታ እየጠበቀች ነው። የአማራ ክልል ብሎም የኢትዮጵያ ሕዝብን ባህልና ወግ የምናስተዋውቅበት አጋጣሚ ነውም ብለዋል የቢሮ ኃላፊው አቶ ጣይር መሐመድ። እንደሚታወቀው መዲናችን ባህር ዳርን ጨምሮ ክልላችን ውስጥ የሚገኙ የተለያዩ ታሪካዊ፣ ባህላዊና የተፈጥሮ መስህቦች ያሉበት አካባቢ ነው። እሱን ለሚመጡት እንግዶቻችን በተቻለ መጠን ለማሳየትና ለማስጎብኘት በኛ በኩል እቅድ አለን። የቆይታ ጊዜያቸውን አራዝመው የህዝባችን ጉምቱ ባህል፣ የተፈጥሮ ጸጋ አይተው ምስክር እንዲሆኑና ለዚህ ሀይ ሌቭል ሴኩሪቲ ፎረም ብቻም ሳይሆን በሌሎች ጊዜያቶች ውስጥ ከቤተሰቦቻቸው ጋር ራሳቸውን ሰዎችም እንዲመጡ በሚሄዱበት ሀገር ሁሉ ደግሞ የአካባቢያችን የባህል የቱሪዝም አምባሳደር ሆነው ክልላችንና ሀገራችን እንዲሁም ብሎም ከተማችንን በልዩ ሁኔታ እንዲያስተዋውቁ ጥሩ ትዝታ ጥለው ይዘው እንዲሄዱ ጥረት እናደርጋለን ማለት በኛ በኩል። በክልላችን የባህል ቡድኖች በከፍተኛ ሁኔታ እነሱን የማዝናናት የማስተዋወቅ በየሆቴሎቻቸውም ከኤርፖርት ጀምሮ ባለው አቀባበል ውስጥ የሚሰራ ይሆናልኝ። እሱን ነው በኛ በኩል ያቀድ ነው። ሌሎች ነገሮችን ግን እንደየ ሁኔታው እያየን ማስተካከያ እያደረግን ለእንግዶቻችን ምቹ ሁኔታዎችን የምንፈጥር ይሆናል። የንግዱ ማህበረሰብ የክልሉን ብሎም የሀገሪቱን ባህል የሚያስተዋውቁ የአልባሳትና እደ ጥበብ ውጤቶችን ለፎረሙ ተሳታፊዎች በመልካም መስተንግዶ እንዲያቀርብም አሳስበዋል ኃላፊውም። የእደ ጥበብና የባህላዊ አልባሳት መሸጫ ቦታዎች ላይም ተንቀሳቅሰው የሀገራችንን ባህል ወግ እና የህዝባችን አጠቃላይ አኗኗር ዘዴ ሊያሳይ የሚችሉትን እቃዎች፣ ባህላዊ አልባሳት ለመገቤት በሚያደርጉት እንቅስቃሴ ምቹ ሁኔታ እንዲፈጠርና በከተማችን ውስጥ የሚገኙ የንግዱ ማህበረሰብ አባላትም እነዚህን የእደ ጥበብ አልባሳትና ባህላዊ መሸጫዎችን ብቻም ሳይሆን ሌሎችም የንግዱ ማህበረሰብ አባላት እነዚህ ንግዶቻችን ተቀብለው በማስተናገድ ጥሩ የሆነ መስተንግዶ በማድረግና ከዋጋ ጭማሪ አንጻርም ተመጣጣኝ የሆኑ አቅርቦቶችን በማቅረብ እንግዶቻችን እንዲያስተናግዱ በእኛ በኩል አደራ የምንለው። ከጥቅምት 4 እስከ 6 2015 ዓ.ም የሚካሄደው ጣና ፎረም 280 የሚሆኑ የአፍሪካ ሀገራት መሪዎች፣ ተጽዕኖ ፈጣሪና ታዋቂ ግለሰቦች የሚሳተፉበት ይሆናል። የዘንድሮ ፎረም መሪ ሀሳብም የጸጥታ ስጋትን መቆጣጠር፣ ለምንፈልጋት አፍሪካ የማይበገር ጸጥታን መገንባት የሚል ነው።